ይመስጥልኝ እንዴት ናችሁ ሁላችሁም በያላችሁበት መልካም ሰንበት መኝላችኋለው ዛሬ በጣም ልዩ የሆነ ጤናማ የሆነ የሰንበት ቁርስ እንሰራለን ከቁርሱ በፊት በጣም ቆንጆ የሆነ መጽሐፍ ላስተዋውቃችሁ ነው በህቴ በቃል ኪዳን ኬሮቤል በታላቅ እህቴ የተጻፈ መጽሐፍ ነው በጣም ቆንጆ የውበት መጠበቂያ ሬሲፒዎች ያሉት የተለያዩ ተፈጥሮዊ አጠባበቆችን የያዘ ሙሉ በከለር የተዘጋጀ በአይነቱ የመጀመሪያ የሆነ መጽሐፏን ለገበያ አቅርባልናለች ከዚህ በፊትም አስተዋውቂያችኋለሁኝ ከዚህ ቪዲዮ በፊት ላይ ማለት ነው በዛ ያላችሁ ሰዎችም ገዝታችሁናል በጣም እናመሰግናለን ደርሷችሁ ደግሞ ፎቶችሁን እንደምትልኩልን ተስፋለን እኔም የራሴን ኮፒ አግኝቻለው እናንተም ካልገዛችሁት መጽሐፉን ካላያችሁት ከየትኛውም አለም ላይ ኢትዮጵያንም ጨምሮ በብርም መግዛት ትችላላችሁ ማለት ነው ቅናሽ ተሰጥቶኛል ሜላት ብላችሁ ኮድ ላይ በማስገባት ኮዱ ላይ በጣም በቅናሹ ተጠቅማችሁ ይህንን ልዩ የሆነ በጣም በጫጭሮ የተጻፈ እንዲገባን ተደርጎ የተጻፈ ከተለያዩ ከለርፉ ከሆኑ እንትኖች ስዕሎች ጋር የተዘጋጀ በጣም ቀላል በጣም የሚያምር መጽሐፍ ነው ገዝታችሁ እናንተም ተዋቡበት ትላለሁኝ ላስተዋውቃችሁ ነው ዛሬ የመጣሁት ማለት ነው ሙሉን ኬት ማግኘት እንደምችሉ በጽሁፍ መልኩ ኮመንት ላይ ያስቀምጥላችኋለሁ ስለ ገዛችሁን በጣም በጣም አርገን እኔም በህቴ ስም አመሰግናችኋለሁ ማለት ነው ሌሎቻችሁም እንድትጠቀሙበት ያህል ይህንን መጀመሪያ ላይ ያስገባሁት ለማንኛውም ወደ ቁርሳችን ስንሄድ በጣም ቆንጆ ጤናማ ያልኳችሁን የጾም ፓንኬክ እንሰራለን አጃን በመጠቀም እንዲሁም ቆንጆ የሙዝ ሲረፕ እንሰራለታለን ከጎኑ እውነት ለመናገር ውጭ ወታችሁ ገዝታችሁ የማታገኙትን ፓንኬክ ነው የምንሰራው በጣም በጣም የሚጣፍጥ በጣም ጤናማ ምንም አይነት ስኳር ማንጨምርበት በጣም ቆንጆ የሆነ ፓንኬክ ነው እንቁላል የለውም ቂቤ ወተት የለውም ግን ደግሞ አሪፍ ነው የሚሆንልን ሞቅ እያለ ነው አድል አሁን ደግሞ ውጭ ሀገራት ላይ ቆንጆ አይስቲ ያስፈልገናል ለብራንች ለቁርሳችን ማለት ነው እሱንም አይስቲ አንች እናዘጋጃለን ከዛ ውጭ ደግሞ በጣም አሪፍ የአቮካዶ ቁርስ እናዘጋጃለን ለማንኛውም ሌሎቹን ነገሮች በሙሉ እስከምንሰራ ቆንጆ አይስቲ እናዘጋጃለን እንዳልኳችሁ ለእሱም ቲባጎች ያስፈልጉኛል የትኛውንም አይነት ቲባግ መጠቀም ትችላላችሁ እኔ ሊፍተና ያገኘሁት እሱ ነው የምጠቀመው እሱ በጣም አሪፍ ነው ብላክ ብላክ ማለት ነው ግን የምትፈልጉትን ያላችሁ በአንበሳ ቅጠል ራሱ መስራት ይቻላል ማድረግ የሚገባል ውሃ ውስጥ ማዘጋጀትና ማዘጋጀት ማጥላል ነው በኋላ በቲባግማ እንጠቀም ከሆነ አሁን የጨመርኩት ቤኪንግ ሶዳ ነው ቤኪንግ ሶዳ ካላችሁ ከምታገኙ ከሆነ ብትጠቀሙ ጥሩ ነው ቢያንስ አንድ ሻይ ማንኪ አካባቢ ውስጥ ብንጨምርበት በኋላ ላይ የመምረር ስሜቱን ይቀንስልናል እንጂ በፍጹም ግዴታ አይደለም ምክንያቱም ቤኪንግ ሶዳ ኢትዮጵያ ላይ ብዙ ስለማይገኝ ነው ይሄንን ምለው ምርጫ ግን ከሆነ ካለ ብንጠቀመው ጥሩ ነው ሌላው ለፓንኬካችን ሙዚ ያስፈልገናል እኔ ደግሞ ሙዝ ብዙ ጊዜ የበሰል የለኝም ነግሬያቸዋለሁ ከዚህ በፊት ስለዚህ ኦቨኔ 300 ዲግሪ አሙቄው እንደዚህ በደንብ ብስል ሊያደርግልኛል አስር ደቂቃ ስከተው ማለት ነው ከዛ በጣም ቀላል ነው የምንሰራው ሰሬ ነው የምፈጫው አጃ ጨምራለሁ ይሄ ኦልድ ፋሽን ኦትስ የሚባለውን ነው የምጠቀመው ግን ደግሞ የትኛውም የአጃ ዱቄት መሆን ይችላል የአጃ ዱቄት ማግኘት ማችሉ በነጭ ዱቄት መጠቀም ይቻላል ምንም ለውጥ መጣም ማለት ነው ቀጥዬ ውሃን ጨምረው በውሃ ፋንታ አልመን ሚልክ ይሄ እንስሳት ተዋጽኦ የሌላቸውን ሚልኮች ጾመኞች ከሆናችሁ ጾመኞች ካልሆናችሁ ደግሞ ኖርማሉ ወተት መጠቀም ይቻላል እኔ በውሃ ነው የምጠቀመው ምክንያቱም የነሱ ቴስቶች ብዙ ደስ ስለማይሉኝ ውሃ ነው ያደረግኩት ከዛ ቫኒላ እናደርጋለን ምንም ይሄ በጣም ቀላል ከልጆቻችሁ ጋር ራሱ ልትሰሩት የምትችሉት አይነት ፓንኬክ ነው ባኔላችን ከጨመርን በኋላ ቤኪንግ ፓውደራችንን እንጨምራለን ቤኪንግ ሶዳ ሳይሆን ቤኪንግ ፓውደር ነው ትንሽ ቂጣ ሆኖ ዛውን እንዳይቀርብ ትንሽ ከፍ እንዲልልን ቤኪንግ ፓውደራችን እንጨምራለን በጣም በጣም ቀላል ቶሎ የሚደርስ አይነት ቁርስ ነው ጊዜ ሳይኖራችሁ ራሱ ለልጆቻችሁ እንደዚህ ፈጠን አድርጋችሁ መስራት ስትፈልጉ ተጠቀሙት ይህንን ፓንኬክ በእውነት ይወዱታል ሌሎች ስኳሮች ምናም ከመጠቀም ይሄ ጥሩ ነው አሁን እንዳያችሁት ደግሞ ከዚህ በፊት ሰርች ያዘጋጀውት ፒናበተር ነው ቤት ውስጥ እሱን እጨምራለሁ አንድ የሾርባ ማንኪያ አካባቢ ትንሽ ሲናመን ማር ማራለው ይሄ የፒናት አሰራር ካላያችሁት ሊንኩን አስቀምጥላችኋለሁ እሱንም በቤት ውስጥ ማዘጋጀት ትችላላችሁ ካልሆንም ከገበያ ያላችሁን ፒናት በትር አንድ የሾርባ ማንኪያ መጠቀም ና ትንሽ ሲናመን መጨመር ትችላላችሁ የኔ ያው ሲናመን ስላለው ነው ሲናመን ደግሜ ዚጋ ያልጨመርኩት ከዛውጭ ውጭ መናገር መፈልገው ትንሽ አንድ ሾርባ ማንኪ አካባቢ ነጭ ድቄ ጨምር ይበታለሁ አጃውን ትንሽ ነጣ ያለ ከለር እንዲሰጥልን በአጃው ብቻ መጨረስ ትችላላችሁ ግን ትንሽ ቢኖረው ጥሩ ነው እንደዚህ ትንሽ ቀጠን ያለ ይመስላል አይደል ግን ቁጭ ሲል እየወፈረ እየወፈረ የመሄድ ባህሪ ስላለውን ትንሽ ቀጠን ያለ የሚመስለው በጣም ከወፈረባችሁ ትንሽ ውሃ በጣም ከቀጠንባችሁ ደግሞ የአጃ ዱቄት ወይም የነጩ ዱቄት መጨመር ነው ምንም የሚከብድ ነገር የለውም ከዛ እንደምታዩት ምንጋግርበት መጦሻችን ላይ ዘይት እናደርጋለን ከዛ በራሱ ሰራች ጠብ ጠብ እያደረግን መጋገር ነው ምንም የተለየ የምንፈጥረው የምናዘጋጀው ነገር የለም ዋናው ነገር ሁሉን አንድ ላይ ድብልቅልቅ አድርጎ መጠኑን አውቆ መጨመር ብቻ ነው ለመገልበጥ እንደዚህ ከላይ መድረቁ በደንብ ማረጋገጥ ይኖርብናል ይኔ በደንብ ከላይ ምጥጥ አርጓል ስለዚህ መገልበጥ ይችላለሁኝ ለስራው እንዲያመቻችሁ ኮመንት ላይ ሁሉንም ነገር ጽፋለው ው እንዳያችሁት መወፈር ጀምሮብኛል ማለት ነው ኔትን ሲቀመጥ ይወፍራል አንዱ ላይ አንዱ ቦታ ላይ ክምር እንዳይልብኝ እንደዚህ መጥበሻይን ነቅነቅስ አድርገው ይስተካከላል ማለት ነው በጣም በጣም የሚጣፍጥ ፓንኬክ ነው እውነት ሰርታችሁ ሞክሩት በጣም ነው የምትወዱት ስለዚህ በቃ ያዘጋጀነውን በሙሉ ያጃዱ እንትኑን ሚክሱን ጋግረን መጨረስ ነው ግዴታ አይደለም እንዳልኳችሁ አጃ ዱቄቱ በነጭ ዱቄት መሆን ይችላል እንደዛ ማዘጋጀት ይችላላችሁ ቀጥለን ደጋግመን እነሱን ከጋገርን በኋላ ከጨረስኩም በኋላ ወደ ሴረፕ መስራቱ ወይጃለው ለብ ያለ ውሃ አዘጋጅች አለው እዚ ለብ ያለ ውሃ ላይ ማር እንጨምራለን ቢያንስ አንዴ ሶስት ሾርባ ማንኪ አካባቢ ማራችንን እንጨምራለን ከዛ ዘይት እንዳያችሁት መጥበሻ ላይ አድርግ ዘይት ጋል ሲል ቆራጭ ያዘጋጀኋቸው ሙዞች አሉኝ የሙዝ ሲራፕ ነው የምንሰራው ሜፕል ስራፕ ምናምን መጠቀም ችላላችሁ ይሄንን ስቴፕ መዝለል ና እነሱ መጠቀም ችላላችሁ ግን ይሄ በጣም እንደውም ከሜፕል ሲራፕ ውስጥ ካሉ ኢንግሪዲየንቶች ይሄኛው በጣም ጤናማ ነው እያስባለሁኝ በጣም ደግሞ የሚጣፍጠው አሁን ከሰራ ነው ያጃ የሙዝ ፓንኬክ አንድ ላይ በጣም የሚጣፍጥ ሆኖ የምታገኙት ይሄንን ሲረብ ከዛ ሙዛችን ቢያንስ አንድ ሶስት አራት ደቂቃ በአንዱ ሳይድ ከተጠበሰ መልሰን ደግሞ በሌላኛው ሳይድ እንጠብሰዋለን ዘይታችን ብዙ መሆን የለበትም እንዳይጣበቅብን ያህል ነው ዘይቶቹ የምናደርገው ማርና ውሃችንን በደንብ ከበጠበጥን በኋላ ሙዛችን በሁለቱም ሳይድ ከተጠበሰ በኋላ መጨመር እንችላለን ትንሽ ኔ .። ቀጠን ብሎብኛል እንደውም በስቶብኛል እውነት ለመናገር ተርፎናል ብዙ ስለዚህ ከዚህ ያሳነሳችሁ እናንተም ማድረግ ችላላችሁ ወይም እንደ ፓንኬካችሁ መጠን ማስተካከል ትችላላችሁ ለተወሰነ ደቂቃ እንትናችንን እሳታችን ቀነስ አድርገን ትንሽ እናንተ ከትከዋለን ሲናመን ነው እንትን እያደረጉበት ያለሁት በጣም ሙዝና ሲናመን ቆንጆ ጣም አላችሁ አብረ ስለዚህ ትንሽ እንዲንተከተክ እናደርገዋለን እሱ እየተንተከተከ ወደ እንትኑ ተመልሻለሁኝ ማለት ነው ወደ ቲባጋችን ቲባጉን እናወጠዋለን ቅድም ያስቀመጥ ነው እንደምታት በደንብ ጠቁሯል የኔ ብላክቲ ስለሆነ ጥቁር ብሏል ስኳር እንጨምርበታለን ስኳር የምትፈልጉትን መጠን መጨመር እችላላችሁ ግን ይሄ ገና ውሃ ስለምጨምርበት በደንብ ስኳር ያስፈልገዋል የትኛውንም አይነት ስኳር መጠቀም ትችላላችሁ ማር መሆን ይችላል ስቲቪያ የምትፈልጉትን ነገር መጠቀም ይቻላል። ግን ውሃ ስለሚሞላ በደንብ ስኳር ያስፈልገዋል በኋላ ላይ አለመጣፈጥ ሊኖር ስለሚችል ማለት ነው እኔ እንትን የተጠቀምኩት ጆጌ አንሳለች በደንብ ከፍ ቢል በደንብ አሪፍ ነው የሚሆነው ግን ያው እንደምትፈልጉት ነው በደንብ ጥቁር ያለ ሻይ የሚወድ ሰዋለ ቀላ ያለ ሻይ የሚወድ ሰዋለ እንደ ፍላጎታችሁ ታስተካክሉታላችሁ እኔ ውሃ ሞልችዋለሁ በቃ ጨርሰናል እሱ የአይስቲውን ጨርሰናል ቀጥለን አቮካዶችን እናዘጋጃለን አቮካዶ ያው እንደምታውቁት ይጠቁራል ከማቅረባችን ትንሽ ደቂቃ በፊት ነው ማዘጋጀት ያለብን ስለዚህ ሁሉን ነገር ስለጨረስኩኝ አቮካዶ ማዘጋጀት ጀምራለሁ ሁለት ያህል ተለቅተለቅ ያሉ ናቸው እነሱን ክትፋርግ ያዘጋጃለሁኝ በጣም መወደው ምግብ ቢኖር አቮካዶ ነው በጣም ጤናማ ነው እኔ ደግሞ በጣም ደስ ብሎኝ የምበላው በምን መልኩ ብትሰጡኝ ጁስም ቶስትም ቢሆን ሁሉ ነገር ሰላጣ ሁሉ ነገር መወደው አቮካዶ ነው ቁርስ ላይ ደግሞ ወይ እንደዚህ ብራንች ታይም ምናምን ሲሆን ጥሩ ሆዴ መያዝ እንትናለው አቅማለው ቀጥዬ ቲማቲም ነው ጨምረው ቲማቲሜ ምንም አይነት ፍሬ የለውም ፍሬው ወቶለት የተከተፈ ቲማቲም ነው እሱ እናዘጋጃለን ከታትፌ ቀድሜን ያዘጋጀሁት ከዛ ሽንኩርት ጨምራለሁን ቀይ ሽንኩርት ነጭ ሽንኩርት አልተጠቀምኩም ለዚህ አቮካዶ ስራ ፓውደሩን ስለምንጠቀም ነው እንጂ መጨመር ችላላችሁ ጠዋትም ስለሆነ ነጭ ሽንኩርት ብዙ መጠቀም እዚ አልፈለግኩም ቃሪያ ሁለት አይነት ቀይና አረንጓዴ ጨመርኩኝ ዘይት እንጨምራለን ኤክስትራቨርጅን ኦሊቭ ኦይል መሆን ይችላል ላይት ኦሊቭ ኦይል ራሱ አቮካዶ ኦይል መሆን ይችላል ራሱ አቮካዶ ትናለው ቅባትነት ስላለው ትንሽ ነው የሚያስፈልገው ቁንዶ ወርበሬ የነጭ ሽንኩርት ፓውደር ጨውና የመጥበሻ ቅጠል ፓውደሩ ካላችሁ ወይም ደግሞ ራሱ የተከተፈ መጥበሻ ቅጠል ካላችሁ ራሱንም መጨመር ይቻላል እንደዚህ አድርገን እናዘጋጀዋለን ከማቅረባችን በፊት ትንሽ ምንቆይ አይነት ከሆነ ሎሚ ከላዩ ጨመቅ እናደረግበት ጥሩ ነው ካልሆነ ደግሞ እንደዚህ ሎሚ አጠገቡ አድርገን ስንበላ ሎሚውን ጨምቀን ማዘጋጀት እንችላለን እንደምታዩት የሙዝ ሲረፓችን ደርሷል ከላይ የተጠበሱ ሙዞቹ እናደርጋለን እኔ ከምነግራችሁ የራሴን እንትን በጣም ቆንጆ ነው በጣም ቆንጆ ነው ከምላችሁ እናንተ ሞክሩትና እናንተ በጣም ቆንጆ ነው ብላችሁ ትነግኛላችሁ ሲረፑ እንዴት እንደሚያጣፍጠው ስትሞክሩት ብቻ ነው የምታውቁት በጣም ነው የሚጣፍጠው የሚከብድ አይደለም ስራውም ምግቡ ራሱ በልታችሁት ይሄ ክብድ ሆዳችሁ የሚላችሁ አይነት አይደለም ጣፋጩ የበዛ ነገር የለውም ስኳር የለውም ስለዚህ በጣም የሚጣፍጥ በጣም ጤናማ ምግብ ነው አቮካዶውም ዳቦ ቶስት አርጋችሁ ከፈለጋችሁ በቂጣ በምትፈልጉት ነገር በቀደም የሰራ ነው የምስል ቂጣለ እሱን አርጋችሁ መጠቀም ችላላችሁ በጣም ጤናማ ነው እሱም አይስቲያችንም ደርሷል ለዚህ ሙቀት ሰዓት በጣም አስፈላጊ ነው እንደዚህ ሎሚና ሎሚና በረዶ አድርገንበት ከላይ ቀርተን ማዘጋጀት ነው ሌላ ምንም የሚያስቸግር ስራ የለም ዘመናዊት መጽሐፍን ሙሉ መረጃውን ከስር አስቀምጣለሁኝ ስለጊዜያቸው አመሰግናለሁ